غاشا ببه فيلمون يابلاشو مات منن مچال الچالو اندوم غاشا يالن اندات متابين بقرصا ساعات اندات متابين يال قرصاو اقومو كغاشي غا نبره غاشا ببه يال هون نغر يال تگبا سدب ميصادبو تارو غاشي اندوم منالين بهيوتي بسو سراوچن سرچالو اندزي فيلم يتفتنكوبت اندزي فيلمم كبري زقبلو يتسدبكو ثلاثه فيلم صوف كثلاثه ይሄኛው አሁን ከጋሻ በበ ጋ ያጋጨን ወይም ቅሬታ ውስጥ ያስገባን ማለት ነውና ሲቋቋም ማህበሩ እንደ ፊልም ሳይሆን እኔ እንደ ስክሪ እንደ ጽሁፍ ለመሸጥ አይደለም ሞር እንትና ያን እኔ ካስት ያደረኩት በነገርሽ ላይ እሳቸውን ማለት ነው። አይሁንም በቃ እኔ አልተስማማውም በወቅቱ እንደነገርኩሽ ግን መጨረሻ ላይ ተቆጥ ጋሻ በበ ነፍሱን ይማረው ባባ እሱ አንድ ካስት ነበር ሰረት መብራቴ አንድ ካስት ነበረች ሌሎችም ኢቭን ፍቅር አዲስ ሉካስ ታድርገናል ሜጋሽ ላንተን እንደው በነጻም እንኳን በሰራ ደስ ይለኛል በሚል ነበር ከባባ ጋር የተለያየ ሬዲ በመሆንበት ነው እንዳልኩሽ ጋሻ በበመጣ እኔ ነኝ ካስተም አደረገው እኔ ዳይሬክተር ማደርገው አለ ጋሻ በበጋር መቼም ይኖሩ ጥሩ ነው ተጋጭን ማለት እኔ እንደ ልጅ ነው ማወራው እሳቸው ደግሞ ያው እንደፈለጉት ነው የሚያወሩት በቀይ መኪና መጣው ሁለቱም መኪና ውስጥ ገባው አየውት አነበኩ አይቀያለሁ ለምን አልጠይቅሽ እናምን የሚልም እንትን ስለነበረ ነውና ጠይቄ ጋሻበበ ዳይሬክተር አረገውም ካልሽ በጣም ጭቅጭቅ ከተፈጠረ ስራው ይቀራለኝ ጋሼ ሻያለ ሙላቱ ማለት ያገራ ውሸት በበዛበት በቀጣፊው ዓለም በቀያፋ በር ውስጥ የማይክድህ የለም በጲጥላጦስ መንደር ጎልቶ የሚታየው እነተ አይደለም ዙፋንና sultaan ለወንበዴው እንጂ ላንተ አይሰጥም በምስማር ቸንክረው ገለው ይቀብሩሃል እስከ ዘላለም በጉም ተሸፍኖ ጠቁሩ እንዳንዳዘነ ሲነጫነጭ ከርሞ ጭስ ያተነነ ፀሐይን ሲያባር ሐምሌ ነኝ ይያለ በነጎድጓድ ድምጹ ሲፎክር ሲሸልል አትንኩኝ ይያለ በመስቀረም ጀምበር በውቢቷ ፀሐይ ባንድ ቀን በነነ ወሮ በላው ዓለም ውሸት በበዛበት ያመንከው ሲከዳህ እምነት በሌለበት በዚህ ክፉ ጊዜ የዘመን ፍጻሜ እርግጥ በሆነበት የወደቁት መላእክት ሊወጡ ባሉበት ኤፍራጥስም ደርቆ በተጋለጠበት የሚታመን ጠፍቶ ዘመን ባለቀበት አንተ ግን ወዳጄ ትለያለህ በእውነት የክርስቶስ ፍቅር በውስጥህ አለበት በዚህ ደግነትህ ሂድ ተሻገልበት እና መሰግናለን በእኛ ቲቪ ተመልካቾችስ በግጥም ነው ጀመርሽልን እውነት ነው እንዴት ነሽ ሰላም ሁሉ መልካም እግዚአብሔር ይመስገን እስኪ ራስሽን ለተመልካች አስተዋውቂልን እሺ ደራሲና ገጣሚ ትግስት ሙሉ ባላለሁኝ ትጂ እንግዲህ ያው በማህበራዊ ድረገጽ በብዛት እናቀሻለን ኦዲየንስም ያው አንቺን የሚያቋሉ የማያቋሉና በተለይ አሁን ላይ አንድ ቪዲዮ ሰርተሻል በዛ ነው መነጋገሪያ የሆንሽው እስኪ ይሄን ነገር ላልሰሙ ምንድነው የተፈጠረው ምንድነው አው ያው እንደሰማችሁት አርቲስት አበበ ወርቁ ጋር ነበር የነበረው ቅሬታ የተፈጠረው ያው አመታት አለፉ ተቆጠሩ እነዛ የሆኑበት ምክንያትና እስካሁን ያልወጡበት ምክንያት የራሳቸውን የሆነ ምክንያት ስላላቸው ነው ነገር ግን ዙሮ ዙሮ እነት መቼም ቢሆን እነትን ለማውጣት ጊዜ ሰዓት አመት አይገድበውም ምክንያቱም ውስጥሽ ያለው እውነት ስለሆነ በተደጋጋሚ አወራዋለሁኝ ይህ ድርሰት ማለት ያው የሚጽፉ ሰዎች በደንብ አንደርስታንድ አድርገው ይገባቸዋል ይረዱታል ድርሰት ማለት የመንፈስ ልጅሽ ነው ልጅሽ ማለት እንደውም አንዳንዴ አመጠሽ ከመትወልጃቸው ልጆችሽ ይልቅ በጣም ውስጥሽን እንትን ስለሚያደርገው ይሄኛውም ሁላ ለሚጽፉ ሰዎች ነው አንደርስታንድ የሚያደርጉት ይሄ ሁሉ ሊበልጥብሽ ይችላልና አመታት ተቆጥረዋል እንዳልኩሽ ግን በጣም ጥሩ ስሜት ውስጥ አልነበርኩም ያ ነገር በተፈጠረበት ወቅት ምንድነው የሆነው የስነ ጽሁፍ ስራ ሰራለሁኝ እና በጣም ከ10 አመት ጀምሮ ነው ስነ ጽሁፍ መጻፍ ጀመርኩት ለውጤትም የበቃውት ከ10 አመት ጀምሮ ነው ያ አድሜ ማለት እንግዲህ ለማናችንም
አንደርስታንድ ምናረጋው ያ እድሜ ማለት በደንብ ቃላቶችን እንኳን ገጣጥመሽ መጻፍ ማትረጅባቸው ጊዜያት ናቸው ግን ተሰጦሽና ያንቺ የሆነ ነገር ሲሆን እድሜ አይደለም የሚገድብሽ እነዛን ነገሮች ማረግ ትችያለሽ ያንቺ ሲሆን ማለት ነውና ከዛ ጀምሬ በብዙ ነገር ነው የመጣሁት ቤተሰብ ያበረታታኝ ያው የመጀመሪያ አንት እንትኔን በጣም ወደዋለሁኝ በቤተክርስቲያን በህፃናት ፕሮግራም ላይ ነበረ የሚታይ ድራማ ነበረ እንዲሁ በቃ ፈልጌ ጻፍኩት ጽፌ መተውን ጀመርኩ ነው የምተውን ነበር በልጆች ፕሮግራም ላይ ማለት ነው ከዛ ያለ ያለ እንዳጠቃላይ እንደ ፌደራል በየክልሉ ማህበረ ቅዱሳን ድርሰት መንፈሳዊ ድርሰት አወዳድሮ መሸለም ፈለገ ያንን እድል እኔም ተጠቀምኩና ባልጠበቅኩት መንገድ አንደኛ ነበር የወጣሁት በወቅቱና ከሁለት ወራት በኋላ ደብዳቤ አዲስ አበባ ዚ ማህበረ ቅዱሳን ዋናው ኦፊስ መጥቼ እንደወስድ ሽልማቴንም እንደወስድ ተላከልኝ ግን በወቅቱ ልጅም ስለነበርኩኝ ያው ቤተሰብን በዛ እድሜ እዚም አምጥቶ እንትኔ ማረግም እንትኑ አልነበረው በቃ ባለችበት ላኩላት ተባለ ከሚያምር እንደውም ካሉኝ እንትኖች በሚያምር የዲፕሎማ ወረቀት በሚመስል የምስክር ወረቀት ተላከልኝ የተወሰነ ገንዘብም ነበረው እና በጣም በቃ በጣም ደስተኛ ነበርኩ ከዛ በኋላ ቤተሰቦቼ ያበረታቱኝ ለዚህ ትኩረት እየሰጡ ከትምርቴ ጎን ለጎን እንድሰራ ፈቀዱልኝ እኔም በቃ መስራት ነው መጻፍ ነውና ጥሩ በዞን ደረጃ ይመጣል ያው ከክፍለ ሀገር ነው የመጣሁት ዳንግላ ምትባል ሀገር ነው ተወልጄ ያደኩትና ከዛ ነው አመጣጤ ከዛ በኋላ በዞን ደረጃ ባህሉን በመጻፍ ትፊቱን በመጻፍ በተለያየ መልኩ በዞን ደረጃ ብዙ ከኔ ተሻሉ ደግሞ ብዙ ልጆች አሉ ብዙ ብዙ የውቀት እንትን የሚወጣባቸው የጥበብ እንትኖች በጣም ብዙ ብዙ ልጆች አሉና በዛ በዛ መልኩ የተሻለ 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 በአርቱ የተሻለ ልጆች ነበሩ ግን እኔ እንደ እድል ሆኖ ያው በውድድርም ከአንደኛ እስከ ሶስተኛ የወጣ እዛ ደረስኩ ማለት ነው ከዛ 12 ፕሪፓራቶሪ ከአስር ጨርሼ ፕሪፓራቶሪ የሚባል ነበረ እንዳውን ቀጥታ አልነበረምና እዛ መግባት አልፈለኩም ምክንያቱም አርቱ ነበረ ውስጥ ያለውና አዲስ አበባ ክፍለ ሀገርም ስለሆነ ሞር የዚ የአርቱን ነገር ለማውጣት እንደዚህ እንደ አዲስ አበባ አይሆንም ነበረ ብዙ አክሰሶች ነበሩ እዚህና ያንን ለማውጣት ስላልቻልኩኝ በቃ ቤተሰቦቼም ሰፖርት ያደረጉኝ በአቋራጭ እዛው ኮሌጅ ተማርኩኝ ኮሌጅ ተምሬ ወዲያው እንደጨረስኩኝ ለዚህ ነው የመጣሁት ምክንያቱም ትምርት ላይ ደግሞ መኖር ስላለብሽ ትምርት ላይ ደግሞ የግድ ፎከስ ማድረግ አለብሽ ጎን ለጎን ነው መስራት የነበረብኝ ያው ረጅሙን ርቀት አስቀርቼ በትንሽ ጊዜ በሶስት አመት ተምሬ ወደ አዲስ አበባ ገብቼ ቤተሰቦቼም እህትም ስለነበረችኝ ወንድሞቼም እዚህ ስለነበሩ እዛ መጣው እዚህ መጣው እዚህ ከመጣው በኋላ ደግሞ ጥሩ ነበረ ብዙ ስራዎች እየሰራ ነበርና ከኪሮስ ጋር ሰዎች አገናኙ ኪሮስ ጋር አብረን ተወዳድረናል እንዲሁም ከጋሻ ያለህ ሙላት ጋር ከብዙ ልጆች ጋር አብረን ያው ማስተዋሳቸውን እንነግርሽና በድርሰቶቼ ነው እኔ እንተን ማረጋቸውና መጨረሻ ላይ ጋሽ አበበ ማን ነው ጋሻ ያለህን አገኘዋቸው ደራሲ አያልነህ ሙላቱ ማለት ነውና የደራሲያን ማህበር ጆይን አረግ ነበር የሴቶች የደራሲያን ማህበር እና እዛ ባል ነበርኩኝ እዛ ውስጥ ነው ያገኘዋቸው እሳቸው እና እንደ ሙያቸው በጣም ከሚያድጉ ልጆች ጋር ለማንኛውም ሰው ያ ፑሽኪን ላይ ይሰሩ የነበሩ ልጆች ስለሚያቋቸው አብዛኛው አርቲስት የእውቀት ጣራ ላይ ደረሰውን አርቲስት አብዛኛውን ብትጠይቂ ፑሽኪንን ያልረገጠ የለም እና እሳቸው ድርሰቶችን መስጠት ጀመርኩ ማየት ጀመሩ መገምገም ጀመሩ ነው ብቻ አይደለም ማሳየ ተለያዩ ሰዎች ያሳዩአቸዋልና አጋጣሚ አንድ አናስር የሚባል አንድ ፕሮዳክሽን ማቋቋም ፈለጉ የተለያየ ፕሮጀክት ይዘው ለመስራት ማለት ነውና ከዛ ውስጥ ደግሞ ፊልሞቹንም የመስራት ፍላጎት ነበራቸው ከዛ በፊት በጣም ጥር ነበረ እነዚህ ነገሮች እንዲወጡ ጥሩም ደረጃ ላይ ነበርኩ መጻፍ አስመርቅ ያለሁኝ ከዛ በፊት እነዛን ሁሉ ሳደርግ እንዲሁ ዝም ብሎ የተገኙ አይደሉም እንዲህ መንገዶቹ ቀና ሆነው ያው አርት ላይ ያሉ ልጆች ያቁታል ቀና ሆነው በዚህ ጋር ብሎ እንደ መንገድ የሚያሳይ ሰው አልነበረ
በጣም ከባድና ኮምፕሊኬትድ እዛ ላይ ማንስቻቸዋለሁ ብዙ ነገሮችን ካንቺ ሴት ነሽ ስትመጪ በተለይ በዛድሜሽ ስትመጪ በጣም ብዙ ነገሮች ነበሩ መንገድ ከማወቅ ጀምሮ የሚገጥምሽ ችግር አለ እንኳን አይደለም ትልልቅ አርቲስቶች ጋር ደርሰሽ ይሄን ውቀትሽን ለማሳወቅ መጣርና ግን የነበራቸው የሱፖርት ኃይል ፓወር ስለነበራቸው ጋሻ ያልና ያያቸው በሱ ስታንዳርድ ነው ያያቸው ከዛ ተመረጡ ይሄ ፊልም ይሰራ በሚል ተወሰነ ሶስት ነበር ያቀረብኩት ሶስት የፊልም ጽሁፍ ከሶስቱ ይሄኛው አሁን ከጋሻ አበበ ጋር ያጋጭ ወይም ቅሬታ ውስጥ ያስገባን ማለት ነውና እሱ ተመረጠ ከዛም በፊት ግን ፊልሙ አናስር ከመጀመሩ በፊት አንድ ወደዚህ ስራ ለመግባት የምትፈልግ እኔ ተከራይቼበት የነበርኩበት ግቢ ባሏ የውጭ ዜጋ የሆነ እሱን ፊልም መስራት ትፈልግ ነበርና እሷ ልሰራው ተስማማ ከዛ ከጋሻ ያልነጋ ማናጀሩ እሱ ስለነበረ ፊልሜን እየገመገመኝ ነበር ከጋሻ ያልነጋ አገናኘኋቸው ተስማማች ያው ማወቅም ስለነበረባት ምን ያህል ያው ለእሷ ለቢዝነስ ነው የምሰራው እና ማወቅም ስለነበረባት ምን ያህል ምን አውጥቼበት ምን ያህል አገኛለሁ ምንስ ያስተምራል ህብረተሰቡንስ የሚለው ከሳቸው መረዳት ስለነበረባት እንተናለች ተስማማች መጨረሻ ላይ ግን አጋጣሚ የበራሷ ችግር ማለት በግል ችግር ጥሩ ነገር ላይ አልነበረችም በዛ ቆመ ማለት ነው ከዛ ነው ይሄኛው አናስር እንደ ተጀምሮ ወደዛ የገባው ፊልሙ ከዛ እዛ ከገባ በኋላ እንግዲህ ልንሰራው ያሰብነው እኔ አሁን እንደ ፊልም ሐሳቡ ሲነሳና ሲቋቋም ማህበሩ እንደ ፊልም ሳይሆን እኔ እንደ ስክሪ እንደ ጽሁፍ ለመሸጥ አይደለም ድርሰቱን አቀርባለሁኝ ከዛ በኋላ ግን አምስት ሰው ሆኖ እንደ ኮሚቴ እንትን ብሎ ያ ፕሮዳክሽኑን የተለያየ ስራዎችን በእኔ ፊልም ተጀምሮ የተለያየ ስራዎችን ለመስራት ነበረ ታስቦ የተጀመረው ማለት ነው ከዛ ያንን ያደረግን ባለንበት ሰዓት አጋጣሚ ብዙ ስራዎችን አብረን ከጋሼ ጋር እየዞርን እንሰራ ነበር ከዛም በፊትም ሌላ ፕሮፖዛል ጎዳና ላይ የሚነሱ ልጆችን እሱን እየተሰራ ነበር ባናስር ሳይሆን በቀንዲል ቤተተውኔት ነው እሱ ዶክመንታሪ ፊልም ደግሞ እየተሰራ ነበር ቀንዲል ቤተተውኔትን ደግሞ ብዙ ሰው ያቀዋል በሱ ነው እየተሰራ ነበር በሱ ክፍለ ሀገርም የተወሰኑ ልጆችን ከእንደዚህ አይነት ነገር ለማውጣት ኢንተርቪው አድርጌ በፕሮፖዝ ያደረግ ጋሼ ጋር አቀርብ ነበር እንዳዘጋጅ ማለት ነው ከዛ ተነስቶ ነው ወደ ፊልሙ የመጣውና ፊልሙን መስራት ተጀመረ ተመረጠ እስከዛን ሰዓት ታይም ድረስ ጋሼ አበበ ከኛ ጋር ነበር እ እንትኑ የኮሚቴውም ስራ እስከሚዋቀር ድረስ ይሄም ስራ እስከሚሰራ ድረስ ጋሼ አበበ አል ነበር አጋጣሚ ከቄራ ወደ ጎተራ ይሄድን ጋሻ አበበን መንገር ላይ አገኘናቸው የመጀመሪያ ጊዜ ተውቃቸው ከጋሻ ያልነጋ ያው እኔ ያው በውበትን ፍለጋ ፊልም ላይ አቃቸዋለሁኝ እና ከዛ በኋላ 400 ሺህ የተለያዩ ፊልሞችን ሰርተዋል እና ስለማቃቸው እሳቸው ታክሲ እየጠበቁ ነበር ከዛ ጋሻ ያልነ ሳያቋቸው ነው ያቆሙላቸው ትልቅ ሰው ስለነበር ሊፍት ሲጠይቁ ጋሻ አበበ ግን ጋሻ ያልነን ያቋቸዋል ገቡ ከዛ እንደ ጋሼ እንደማያቃቸው ነው አክት ያደረገ ብዙ ሰዎችን ያው ጋሼ ያቃቸውምና ግን ራሳቸውን ማስተዋወቅ ጀመሩ እኔም እንደማቃቸው ነገርኩኝ ከዛ ያለ በቃ ከጋሼ ጋር ስልክ ተቀያየሩ እሳቸው እንደው ማስተዋውሳለው መውረድ የሚፈልጉት የነበረ ጣይቱ ሆቴል ነበርና የት ላደርስህ ሲሉት ጋሼ ጣይቱ ሆቴል አሉ አድርሰናቸው እኛ ወደ ስራ ወደ ኦፊስ ሄድን ማለት ነው ወደዚህ ወደ ፊልሙ ስራ ከዛ እንደ ሐሳብ እኔም እንደዚህ ሰራለሁ ምናም ሰው ጋሼ ለምን ካስታ አይደረጉም የፖሊስ እንትን ነበረው የወንጀል ምርመራ ላይ ነበረውና እንደውም እሳቸው ቢሆኑ የተሻለ ነው ምክንያቱም ከዛም በፊት የነበራቸው በዚህ በእንትን ውስጥ ያወሩን ነበር ይሄ ድሮ ሚሊተሪ ውስጥ እንደነበሩ እየነገሩን ስለነበረ በቃ ከሪልም ታሪክ ከሚሰሩት ሊሆኑ ይችላሉ ሞር እንትና ያን እኔን ካስት ያደረኳቸው በነገርሽ ላይ እሳቸውን ማለት ነው ካስት ሳረጋቸው ለፊልም ስራ ነው ካስት ያደረኳቸው
غاشين نغركوت بقى ميچلو كونا ما شجر يلم ندوللاچو تبالا تدوللاچو لكاست لكاست تدوللاچو اوفيس متو አወራናቸው ከዛ በኋላ የሆነ ነገር አላቀም እኔ ለካስት እንደመጡ ነው ማቀው ከዛ በኋላ ግን ምን ሆነ ዳይሬክቲንጉን ስራ እሰራለሁ በሚል ተስማምተዋል ተነገረኝ ማለት ነው ከዛ እኔ ዳይሬክቲንግ እንደዚህ ስጽፊ ታቂዋለሽ ማን እዛ ጋር ይተውናል ከዚህ ጋር ነው አብሮ ተሰጠው የሚሰጥሽ ጽፎቹን ስጽፊ የሰውን እንትን አይተሽ ነው ምሳሪውና እኔ አላመንኩ ለምን ለሳቸው ጥላቻ ኑሮኝ ወይም ክፋት ምናምን አይደለም በወቅቱ እነት ለመናገር ወይም ሌላ ስራ ሰርተው አበላሽተው አይቼ ምናምን አይደለም ግን እንዲሁ አይቻቸው አይሆንም አልኩ ከዛ ሳቸው ጋሼ ለመጀመሪያ ነበር የነገረኝና ጋሻ አይሆንም እኔ በዚህ አልስማማም ምክንያቱም ሌላ ዳይሬክተር ሌላ ደሞ ጋሻ አበበ የሚባሉ ኢቲቪ ዳይሬክተር ኢቲቪ ይሰሩ የነበረ አባታቸውን ስም ዘነጋውት እንጂ በጣም ታዋቂ ዳይሬክተር ናቸው ትልቁ ሰውዬ እሳቸው ዳይሬክት ሊያደርጉት ነበር የተስማማ ነው ከጋሼ ጋር ማለት ነውና የመጣውን ፊልሙንም አይተውት ነበር እሳቸውና ከዛ በቃ እሳቸው ይስሩት በሚል ተወሰነ አይሁንም በቃ እኔ አልተስማማውም በወቅቱ እንደነገርኩሽ ግን መጨረሻ ላይ ተቆጡ ከሻበበ በምን ምክንያት አይሆንም ታያለሽ በሚል ተነጋገረ እኔ በቃ ማለት ትልቅም ስለነበሩ ሐሳቤንም አስረድቼ ምክንያቱም እኔ የለፈውበትን ስለማቅ ነው አሁን እሳቸው አይሆንም ስል ያንን ይሄንን ፊልም ለመስራት እዚ ደረጃ እዚ ጠርዝ ላይ ለመቆም ብዙ ዋጋ ከፍያለሁ ማለት ነው ብዙ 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 ማለት እንግዲህ እንዳሳየው ወረቀቶቹ ላይ የመሰከረ ወረቀቶቹ ላይ እስከ 94 ከ10 አመት ጀምሮ ነው እንግዲህ እዚ ደረጃ ላይ የደረስኩት ማለት ነው ያ ማለት አሰቢው ይያልኩ ይያልኩ ነው የመጣው ከዛ ስመጣ ቀጥተኛ ትምርት እስከ ዩኒቨርሲቲ መግባት አልፈልግም በሚል ዋጋ ከፍዬ በዛው ባገኘሁት በመንግስት ኮሌጅ ተምሬ ነው እዚህ የመጣሁት እዚህ ስመጣ ደግሞ እንደነገርኩሽ መንገዶች ቀላል አልነበሩም ከባድ ናቸው ለኔ የነበሩት በጣም ከባድ ማለት ነው ብዙ ጊዜ የኛ ሰው ምንላቸው ወይም የኛ እንትኖች አርቲስቶች አብዛኞቹ አልተለመደም ያለፉበትን መንገድ ኦፕን ሆኖ ላይሳዩሽ አይፈልጉም ማለት ካለፍሽ ዘግተውብሽ ነው የሚያልፉት አብዛኞቹ ማለት ነው ደግሞ ጥሩ እንደነ ኪሮስ አይነት እንደነ ጋሻ ያልን አይነት ደግሞ ካንቺ ጋር ዝቅ ብለው ዕቃትሽን ነው የሚያዩት ኤድሚሽን ልክ አይደለም የሚመዝኑሽ ምን ያህል ምን ትሰራለች ነገ ለትውልዱ ምን ታስተላልፋለች ብለው አርቀው ነው የሚያስቡ አንቺ ከመታሰቢው በላይ ፊውቸር ነው የሚያስቡት ምክንያቱም አርት ማለት ወይም የስነ ጽሑፍ ድርሰት ማለት ኢልቦለድም ያለበት በተለያየ መልኩ ለሀገርሽ ትውልድን የምትገይበት ትውልድን የምታድንበት ስራ ነው ስለዚህ እነሱ ከዛ አንጻር ነው ፊልሙን የሚገመግሙት እና እዛ ይደረስኩበት ደረጃ ላይ መጣው በቃ ተወሰነ ማለት ነው እሳቸው ይስሩት በሚል ነው ያላቀም በምን ፍጥነት ያን እንዳደረጉት አላቀም ተወሰነ እሰራለሁ ነው እሳቸው በደንብ እሰራለሁ ብቃቱ አለኝ ነው በቃ አሉ አሳ እንደነገርኩሽ ጋሻ ያልነ ገብቶ የፊልሞቹንም ስራ ያው በወቅቱ የነበሩትን እንጂ አሁን ላይ በጣም በብዙ ነገር ቢዚ ስለሚሆኑ ያንን ገብቶ እንደዚህ እንደ ፊልም እንደኛ አይተው ምናምን እንትን አያደርጉምና በቃ ይችላልው ሲል ጋሻ ማን ነው ጋሻ አበበ ትልቅ ሰውም ናቸው ሊታመኑ ይችላሉ በወቅቱ እኔ ግን ለምን እንደሆነ አላቅም ይሰራሉ ይያላመንኩ ዳይሬክተሩን ማለት ነው እንጂ የንቱን እኔ ነኝ ካስት ያደረኳቸው ጋሼ መናገር ስለሚችል ይሄን ነገር ከዛ በኋላ በቃ መስማማት አልቻልን ራሳቸው በቃ እሺ እንደዛ ከሆነ መጀመሪያ ላይ ያልነገርኩሽ ነገር መርጠናል ካስቲንግ መርጠን ነው ጋሻ አበበንንም አብረን ካስት ያደረኩት እንጂ ከዛ በፊት ነፍሱን ይማረው ባባ እሱ አንድ ካስት ነበር መሰረት መብራቴ አንድ ካስት ነበረች ሌሎችም ኢቭን ፍቅር አዲስ ሁሉ ካስት አድርገናት ነበር እና ባባ ጋር እንደውም ያው ነፍሱን ይማረው በጣም በብዙ ቀጠሮ ተገናኝተን ጋሽም አግኝቶት እንደውም እንትን ላይ ፑሽኪን በጣም እንትን ይል እንደነበረ ጋሽን እንደውም
أنا قاشي لانتني دو بنز أمن قام بسرادة سيلني البميل نبر كبابا قايت لي أيه أنا أورتن وأبام كاست ده درجو هلونا غير كاست كاستين قال كلتنا إن مسراتن إن فكرة دي سل إن النجار ريدي بون بس الكاتشون ده ولن كاتر واسيزا ريدي بون بتنا إن دالكوش قاشا ببمتو أنا إن كاست ما رجو إن داركت ما درجو على بس بفلقوا السبب أنتن بالو سوتش يزوم تحت وصلوا سوتشين أنجري زلاي من دان الساو وين تانا يمتبال يا يا بالبيت الليج يزون دم تاسين نجرنا برنا السوان ميزوم تا أنا يوم بوقتو من أين زمدنا ندلا شو منا من عنك مكناتو النزينة شو تمرت أيام طالو بوقتو عالتسمع ماونا بره كابزانيو تجا عالتسمع مكناتو من دنا جركوش يا أنت نمتشجر بزوم سلالي اللي باتشوا يا مدبال مدبال ما ميجرمش كم اسمه توش بربلاين دوت أنا غري جين كاز بالويت مسينا غرينا برا يا أوديتون أنا لاك كذا ساتشو كاميرا كاميرا ما نم هو منو مساتشو ناتشو زي ما توت سرعت جمرت أولا يعني جين سب سب على ينبر كوين كاستي تدر ربنا جوج سلامة تو زال عند تبين يوساني عند تسار في بمير زانة بركوين مالتنا متى ساي على تسمع ما من دنا كركوشنا أيون بتأبنا أكرو في الجوج شو عندنا سمي تاتشو متى بكنا برا بيمكناتو أنا بتواكي سلهونو يا تواكي أوتشي بدم بنتني لالو نزانيو شو أي سرور ما يدلهم بتأمل ميسر وهم سامرويت كأنا لايت سرعين برجو دام السؤال إنه مرج أتلوني مجمعرون مالتنا أنا بتأمل ميسر وعلو كذا ولا دمو بقاش شيال لي متو هو لتكاستي تدرجونا بر السؤال بجدنا على سجبان بلا نو إيهن دفين دارجو قاش شيال نزل جوتشي جمعرواتشو مالتنا سلم ياكو هاك ماتشو كذا بس زاد درجة يتسرع أنا يزنجزي يزاسب سباقيزي كاستوش كوت وهلا كذا شاب بيجار مثلاً بينورو تورونا برا تسيلنا برا تجاچن مالتنا تجاچن مالتنا إن دلجنا موارا ساتشا ودمو يا عند فلوجوت نم يعورت ما بتحشونه كذا عندهم عندهم أستوصل له أنتي عندهم بقى كذي ولا أنتي زيست عين ملكتش ما يجواش مارو آه جواش من جرالو كذا أنا بقى قاشي من المورات قاشي مالا قاشي يالنن بزام على المورات بتام أنت انتي علش نا الشبيي نيوتوت كانتم يدمين من تنسل على مالتنا كذا قن قاشي قا عوران نا أنا عيون مالكوت أنا قاشي بقى أنا كذي بوالا على متام ياو بدرساتو ساتة فالوسو نو اندزا دلم اندزا اندتوني دلم يسراو وكاتم يتشالة سلالو بميل نيجمرو كذا من አደረጉ እስከዛን ሰዓት ድረስ ጋሼም አልወጣም ከዛው በኮሚቴ ውስጥ ነው ሰፖርት ያደረኩ የነበረ ግን አልሄድም ቅሬታ ስለነበረ ግን ምን አደረገ ከጽሁፍ አስተካካዩ ጋር ሆነው ደወሉልኝና ልናስፈርምሽ ነበር ምንድነው የምታስፈርም ጋሻ አበበ ነው አብሮ ማለት ነው የደወለልኝ ፊልም ጻፊው አስተካካዩ ማለት ነው ساتشونا شيء ما تقصون. ده ولا لينا الناس فر مش نبر من دون سلوا. أي ليقال ما أزل اللبّت هلم نجر. هلا تشنم يجرا ساتشنم درشة فر عرمن يوسدن سلوا هنا. ولا ما لتنا. أزجاج ثنا لنا نسونا شيء أزجاجت. ما تشين تفر ميلنا سلوا. بتأم ثنا الجيم سلا نبرة. ما هو تعطون مني فلك كتم. بتأم وست إيه مالت. أنا بس سب كتم نجر على لمي كتلون ده نجر كوشنا. እሺ አልኩ የት ነሽ ሲሉኝ አጋጣሚ ሜክሲኮ አካባቢ ነበርኩኝና መጡ በቀይ መኪና መጣው ሁለቱም መኪና ውስጥ ገባው አየሁት አነበብኩት ጠይቄያለሁ ለምን አልጠይቅሽ ምናምን የሚል እንትን ስለነበረ ነውና ጠይቄያለሁ ምንድነው ሲል አይ ሌጋል እንዲሆን ነው ሁላችንም ድርሻችን ስለሆነ አንቺም በዚህ ሌጋል ብትፈርሚ إنهم بزيلي قال بنفرم سراو بدن بيك الطلال تبالة إيتو سنونا نبه كتنا أيهو سلاسة شبرنا ميلو كزان بفيت واقاو واتولتا غاشي داولو اس كسامانيا شبر اندازين دزينت فيلم درجة واتولت تودا درونو بيجيش هالهم سي داول اس كسامانيا شبر نو تابلو نيتان السمون مادك السلام مال فلقنا ويتداول اللي تنسونا አሁንም በፊትም በድርሰት ሙያ ያለ በጣም ታዋቂ ሰው ነው
ያንን ሬንጅ አወጣውና በቃ እስከዛ ነው የታያዘውም ሌብል ማለት ነው። ግን በወቅቱ ነው ያብር አይደለም ስራዬ ወጥቶ ሌሎችም ስራ ሰርቼ እዚህው ውስጥ መግባት ስለነበረኝ ጉጉቱ ያብር አልነበረም እንትን ያደረገው። ከዛ 30 ሺህ ብር ነው ምንም አላልኩም። ስለዚህ ብሩ ለምን ምናምን አትይም በቃ ምክንያቱም እኔ ድርሰቶቼ እንዲወጡ ነው የምፈልገው። ከዛ ያንን ፈረምኩ። ከዛ ያነበብኳቸው ነበር ምንም ማለት በእነሱ ስራ ውስጥ መግባት እንደማልችል ምንም አድርገው ቢሰሩት ሁሉ ሚለው ማለት ነው። ከዚህ በኋላ እኔ ስለ ድርሰቴ ስለሚከፈለኝ ስለ 30 ሺህ ብር ብቻ መጠየቅ መብት እንዳለኝ ተደርጎ ነው የተሰጠኝ አውረቀት። እያዘንኩ ሄድኩኝ ጋሼን አኮረፍኩት። ምክንያቱም እሱ ማናጀር ስለነበረ የእሱም ፊርማ አለበት እና ጋሼ እንዴት ይሄን ያደርጋል የሚል ስሜትም ነበር። ምክንያቱም ያውቀዋላ አመጣጤንም የጀመርነውንም እኔም ጋሼ አበበ እኔ ካስት እንዳረኳቸው ያውቀዋል። ከዛ በቃ ከጋሼ ጋር ማውራት 3 ቀን 4 ቀን እንደውም አልደወልኩለትም ነበር እና እሱ ደወለልኝ። ጋሼ እያለ ደውሎ ለምን ጠፋሽ ስራዎች እኮ ተጀምረዋል ሲለኝ፣ አይ እኔ ጋሼ እናንተ በዚህ መልኩማ እንትን አደረጋችሁኝ እኮ ስለዚህ ከዚህ በኋላ ስለ ድርሰቱ ነው እንትን የማደርገው ብር እንድጠይቅ ብቻ ነው የተደረግኩት እንጂ ያለኝን ነገር እንትን እንዳደርግ አይደለም። እንደሱ አይደለም ነው እንደሱ አይደለም ነው ያለኝ። 1-2 ቀን ምናምን ሄድኩኝ። ከዛ በኋላ ግን ጠፋ። ፈረምሽ በዛ ደብዳቤ ላይ? አዎ፣ ያ በ30 ሺህ ብሩ ተስማምቼ ፈረምኩኝ። ለምን ማለት ድርሰቱ ያንቺ ነው ምንም አይነት መብት የለሽም ስትባይ ኦኬ ብለሽ መፈረሙ ተገቢ ነበር? አዎ አልነበረም። ግን ምን እንዳሰብኩ ታውቂያለሽ? በቃ ድርሰቱ የእሷ ነው የሚለውን ብቻ ነው እንዲወጣልኝ የፈለግኩት። እና ሲቀጥልም ደግሞ የድሜም እንትን ነበረው ማለት ያንን ኖ ምናምን ብል ድርሰቱም ሊቀር ይችል ነበረ የሚል ሀሳብ ነበር። ግን ከዛ በፊት ያልነገርኩሽ በቃ እንደውም ስራው ይቅር ጋሼ አበበ ዳይሬክት አያደርገውም ካልሽ በጣም ጭቅጭቅ ከተፈጠረ ስራው ይቅር አለኝ ጋሼ ይቅር ብዬ ሁሉ ወሰንኩኝ። ይቅር አልኩኝ፣ ምክንያቱም ስሜታዊ ነበርኩኝ። ተበላሽቶ እያየሁት ከሚበላሽ ይቅር አለ ተሰርቶ ሳይ እኔ እኮ አለሁ አለኝ ጋሼ እያለ እንደው ከዛ በኋላ ሲያጽናናኝ፣ አሁን ላልሽው መልስ ማለት ነው ሲያጽናናኝ፣ በቃ ጋሼ ይቅር በሚለው ስወስን እኔ እኮ ዋና ዳይሬክተሩ እኔ ነኝ አለኝ። ጋሼን ደግሞ ያለማመን እንዴት አቺም የሀገር ሀብት ነው ጋሼ ማለት ጋሼ እያለ ሙላቱ ማለት የሀገር ሀብት ነው፣ ለትውልድ የሚተላለፍ እውቀት ያለው ሰው ነው። በጣም በብዙ ነገር የመጣ ሰው ነው የሚታወቅ ስለሆነ ማለት ነው። ስለዚህ ጋሼ ዳይሬክት ካደረገው ዋናውን ዳይሬክት ከሆነ ጋሼ አበበ እንደ ምክትል ዳይሬክተር ከሆኑ ፊልሙ የሚበላሽበት ነገር አይኖርም። ምክንያቱም ጋሼ የጨምቆት ከ10 ጊዜ በላይ ነው እየተሰጠኝ ከዛም በፊት ከጋሼ አበበ በፊት ድርሰቱ ተጨምቆ የሄደው ጋሼ ጋር ማለት ነው። ስለዚህ ጋሼ ስለሚያውቀው እያወራንም እንሄድ ስለነበረ ጥሩም እንትን ስለነበረው ጋሼ እነዛ ልጆች ይቆራረጣሉ ወይም ያ ድርሰት ይቆራረጣል ብሎ እሱ እንትን አያደርግም የሚል ግምትም ነበረኝ። እውነትም ነው፣ እምነቴም ትክክል ነው። ግን ምንድን የሆነው እንደዛ ሲለኝ በጋሼ ተውኩት። በቃ እሱ ዋና ዳይሬክተር ከሆነ አይደለም የኔን የጀማሪ እንትን ጀማሪ ስልሽ ለፊልሙ እንጂ የመጣውበት ብዙ ድርሰቶችን ጽፌ ነው እዛ ላይ ደረስኩኝ ብይሻለሁ እና ብዙ ነገሮችን መስራት የሚችል ሰው ለምን ልክም ነኝ እምነቴ። ከዛ ግን ምን ሆነ? ከዛ በኋላ ነው ችግሩ የተፈጠረው ማለት ነው። የተነጋገሩን ከሱ ጋር በዚህ ነው፣ እየሰማሁ ነው። እኔ ዋናውን ዳይሬክት አደርጋለሁ አግዝሃለሁ ነው ጋሼ እንደዚህ ማለት ወጥቶ ምናምን እንደዚህ ማድረግ እሱ ብዙ ጊዜ አይወድም እና በስራው ነው የሚታወቅ። ከዛ እኔ ጠፋሁ ስራ። ከዛም በፊት ለዚህ ፊልም ስል ይህን ፕሮጀክት ሲቀረጽ አብሬ ለመስራት ከጋሼ አበበ ከማግኘታችን በፊት ስቴፑን ቅድም ስለገለጽኩት ማለት ስራ ለቅቄ ነበረ። አንድ የመንግስት ድርጅት ውስጥ ተቀጥሬ ስራ ነበረ እና ስራ ለቅቄ ነበረ። ከዛ ያለምንም ነገር ይሄን ለመስራት ነው የለቀቅኩት። ከዛ ዲፕሬሽን ውስጥ ገባሁ፣ ተውኩት፣ ተለያየን ማለት ነው። እና የተወሰነ ጊዜ ስራ ለቅቄ ነው ቁጭ ያልኩት። እንደገና የተወሰነ ጊዜ ጋሼን ማግኘት ሲደውልልኝ በቃ ደስ ሳይለኝም እንትን እያለሁ ከዛ መጨረሻ ላይ ነገሩ ክሮች ቢኖሩ መግለጽ ይችላል ወደፊትም ስለማይቀር ማለት ነው። በጣም ኃይለኛ ጠብ ተነስቷል። ያ ጠብ ምንድን ነው? ጋሼ አበበ ፊልሙን እያበላሸው መጣ። ምንም መቻል አልቻሉ።
ሰው በተሰጠሽ ሙያ ነው ልሰሪ የምትጪው አይደል? ጋሻ አበበ ጥሩ አንቺ አንድ ጥሩ ተዋናኝ ስለሆንሽ ጥሩ ደራሲ መሆን አትችም። ጥሩ ደራሲ ስለሆንሽ ጥሩ ተዋናኝ መሆን አትችም። ይሄ ሁሉ ተሰጦ ጸጋለውና እሳቸው ያንን ማድረግ አልቻሉ። ከዛ ፊልሙም ላይ ልምድም ያላቸው በጣም ታዋቂም ሰዎችም ስለነበሩበት እነሱን ቅሬታ ነበራቸው ነው እንደዛ ያዩንም ሲል ጋሽ አበበ ያን ከዛ ጋሽ እኔ ነኝ በዋናነት ይሄን ነገር ዳይሬክት ያለ ምክንያቱም አንደኛ ብዙ ብር ነው እየወጣበት ያለው ይሄ ፊልም ሁለተኛ ጋሽ እኔን ሂደትም ያቃሉ ፊልሙንም በዛ መልኩ እንዲተላለፍ አይፈልጉም አላስገባ እንደውም ጋሽ ያያለን ቃል በቃል ሊነግሩሽ ይችላሉ ክሩ ላይ የነበሩ ልጆችና እንዳትመጣብኝ በቀረጻ ሰዓት እንዳትመጣብኝ አለ ቃል በቃል እንግዲህ ጋሽ ያያለህን በዳይሬክተር እንዳትሳተፍ ማለት ለማንም ሰው ግልጽ ነው በዛ ጋሽም በጣም እንትን ይያለ ይነግረኝ ነበር ጋሽ እንዴት ሆነ ብለን سنደዋልንና በሆነ ጉዳይ በቃ መስራት አልቻልኩ በጣም ማማዝ ነው ይቅርታ አለኝ ጋሽ ያያለ አንቺ ብለሽኝ ነበር ስቲል ነው ይሄን ቃል ይናገረው አልጋሽ ያያለ ማለት ብለሽኝ ነበር ይሄን እስተት ነው ይቅርታ ምንም ማድረግ አልቻልኩ ጋሽ አበበ ልጆቹ እንደውም ሲነግሩኝ ከዛ በኋላ ጋሽ ይመጣል እንግዲህ ዋና ማናጀር ጋሽ ነው ዋና ማናጀር አሁን በየትኛው መስራ ቤት ዋና ማናጀር ከሆነ ተቆጣጣሪሽ ነው ስታጎድሉ ሊያስተካክልሽ ነው አይደል ያ ሰው እዛ ቦታ ላይ የሚቀመጣው ግን ሲሄድ ቀረጻው አቁሞ ከጋሽ ጋር ነበር ጋሽ አበበ ያልሆነ ነገር ያልተገባ ስድብ የሚሳደቡት አሉ በዛ መልኩ ጋሽ እንደውም ምን አለኝ በህይወቴ ያለኝ በጣም እኔም ተስፋ ቆርጬ ቀረውበት በህይወቴ ብዙ ስራዎችን ሰርቻለሁ እንደዚህ ፊልም የተፈተንኩበት እንደዚህ ፊልምም ክብሬ ዝቅ ብሎ የተሰደብኩበት የለም አሉ አንንም የሚያረጋው ጋሽ ያያለ ነው እንጂ እኔ ጭራሽ ኮምፕሊትሊ እንደወጣ ነው የተፈለገው ከዛ ይጨቃጨቁ ነበር ከሳቸው የማይነገር ተገቢ ያልሆነ ስድብ ይሳደቡ ለሚዲያ ስለማይመጥ ነው እዚህ ጋር እየተነሳ ያለ ለምን ስማቸው በውሸት ሲነሳ ዝም ለምን ይላሉ በማልጠብቀው ደረጃ በማያቸው ፊዚካሊና በማያቸው እድሜ የማልጠብቀውን ደረጃ ነበር ይናገሩ ከልጆች ጋር ይሳደቡ የነበረው